ሄሎ ቤተሰብ ሰላም እንዴት ናችሁ? ለዛሬ ደግሞ ይዤላችሁ የመጣሁት የፕሪሚየር ላይ የኦዲዮአችሁን ድምጽ እንዴት መጨመር ትችላላችሁ እና መቀነስ ትችላላችሁ ነው። እንደምታዩት አሁን ድምጹ በጣም ሎው ነው። እዚህ ጋር የምታዩት ነገር አለ። ኦዲዮ ላይ በጣም ስሞል ነው። ምንድነው የምናደርገው? የኦዲዮ ክሊፑን እዚህ ጋር እንነካታለን ታይም ላይ ከዛ በኋላ እዚህ ጋር የምታዩት ኦዲዮ ፓናል አለች እሷን እንነካታለን። ስለዚህ ኦዲዮ ፓናልን ስትነኳት እንዳለ እዚህ የሚመጣላችሁ ነገር የኢሴንሻል ሳውንድ እንትኖች ይመጡላችኋል። ከዛ ሙዚክ የምትለዋን ትነኳታላችሁ። እዛ ከገባችሁ በኋላ እቺ የምታዩት 0 ዲቢ ላይ የሆነችዋን ትጨምሯታላችሁ ማለት ነው። ሉክ አሁን ጨምራችሁት አሁን ስለዚህ እቺን ማምራችሁ ማለት ነው። ሚዩት ከፈለጋችሁ ሚዩት ማድረግ ትችላላችሁ። ሚዩት ለምሳሌ እየሰራችሁ ድምጹ ማሰማት ፈልጉት ከሆነ ሚዩት ታደርጋላችሁ። ስለዚህ ታነሳላችሁ ማለት ነው። ለዛ ነው ዱሬሽን የሚለው ይሆናል ማለት ነው። ዳውን እንዳለ ነው። ስለዚህ ታደርጋላችሁ